ሁላችንም እንደው እንሳለን እንደው እንሳለን እንጨጥራ ወጥተናል በዚህ አስደናቂና ታሪካዊ የድጋፍ ሰልፍ ተገኝቼ የሰልፉን ዓላማና ግብ እንድገልጽ እድሉን በማግኘት የተሰማኝን ክብርና ደስታ እንድገልጽ ይፈቀድልኝ። አገራችን ኢትዮጵያ ከጥቂት አስርተ ዓመታት ወዲህ እንደ አረም ማጥያ በዘር ፖለቲካ መርስ ተበስታ ሰምና ሆኖ ከዳር እስከ ዳር ይኖሩ የነበሩት ልጆቿ የወሪብ ተመታየት አልፈው አንዱ በአንዱ ላይ አንዱ አንዱን በማጥፋትና በመበደል በመዘረፍና በማሳደድ በማፈናቀል ታሪክ የማይረሳው በደል ሲደርስብን ቆይቷል። ይህን ችግር የፈጠሩትም ለሀገር ሳይሆን ለራሳቸው ጥቅምና ፍላጎት ወገን ለይተው ለመዘረፍ አንዱን በአንዱ ላይ በማነሳሳት የጭቆና የአፈናና የዘረፋ ስርዓት በማዋቀር ህዝቡን በጠመንጃ አፈሙዝ በማስገደል በማሳደድና በመግደል ያሻቸው ሲያደርጉ የቆዩ በኢህአዴግ ውስጥ የተሰበሰቡ የአንድ የብሔር አባላት መሆናቸው ግልጽ ነው። ይሁን እንጂ ተቃራኒ ነገሮች ጎን ለጎን አብረው ይኖራሉና ከኢትዮጵያ ህዝብ የዲሞክራሲ የነፃነትና የሰላም ትግል ጎን ህዝቡን አፈናና ጭቆና አምሮ የሚጠሩና የሚታገሉ ብርቅዬ የኢትዮጵያ ልጆች ከጨቋኞች መካከል ተስፈንጥረው በመውጣት የነፃነት ችቦውን በመለኮስ መላውን የኢትዮጵያ ህዝብ በዲሞክራሲና በነፃነት ጎዳና እየተንዘበዘቡ ማህበራዊ ዲሞክራሲያዊ ለውጥን በማንቀሳቀስ ላይ ይገኛሉ። የሰልፍ ታዳሚዎች፣ የዛሬ የድጋፍ ሰልፍ ዋና ዓላማ የተከበሩ ጠቅላይ ሚኒስትር አብይ አህመድ በጠቅላይ ሚኒስትርነት ከተመረጡ ጊዜ ጀምሮ ሀገራችን ኢትዮጵያ በቀንጂዎች ተበልታና ተወርብራ አልቃ አቅማታ ወደ ገደል አፋፍ ስትምዘገዘግና ልጆቿ በኢኮኖሚያዊና በንግዳዊ ችግር ወደማይፈታ ቅራኔ ለመግባት በተቃረቡበት ወቅት የሰው ፍቃድ ብቻ ሳይሆን በእግዚአብሔር ፈቃድ እንደ ጸበል ፈልቀው ያወጁት የዲሞክራሲና የነፃነት የእርቅ የምህረትና የሰላም አዋጅ መላውን የኢትዮጵያ ህዝብ ያረካና ራሳቸውም የኢትዮጵያ ትልቅ የሚያደርግ በመሆኑ ራያቸውም ኢትዮጵያን ትልቅ የሚያደርግ በመሆኑ ተስፋቸውን ለማድረግ የራሳቸውን ዓላማ ለመደገፍና ከጎናቸው መቆሚያናችን ለማረጋገጥ አብረነቸው ከ1983 ሰልፍ ትውስታ ስንነሳ አገራችንን ከመጥፎ ነገር ለመጠበቅና የትምህርት ቤት ንብረትን ለመጠበቅ በወጡ ንጹሐን ዜጎች ላይ በተተኮሰ ጥይት የወደቁትን የደንበጫ ወጣቶችን ጭምር ለማስታወስ ይሆናል። ከስር ኢትዮጵያውያንን ከስር በማስፈታት የኢትዮጵያን አጽም ሳይቀር ወደ ሀገሩ በማምጣት የፖለቲካ ምህዳሩን በማስፋትና የፖለቲካ እስረኞችን በመፍታት በአየ አካባቢ ያለውን ማፈናቀል በማስቆምና ፍቅርን በማጎናጸፍ ሰላምና አንድነት ምረትና መተባበርን በመስራት ከጎረቤቶቻችን ጋር ኤርትራን ጨምሮ ሰላምና እርቅ እንዲፈጠር ያልጀርሱ የሰላም ስምምነት ተግባራዊ እንዲሆን በማድረግ ላለፉት 90 ቀናት ውስጥ ሊታመን የማይችልና አስደናቂ ስራዎችን በመስራት ብቻ አቻ የማይገኝላቸው መሪ መሆናቸውን አረጋግጠናል። እኒህ ታላቅ መሪ በዓለም አቀፍ ሚዲያዎችን ቦልት የሚል ቅጽል ስም ተሰጥቷቸዋል። ቦልት ማለት የመቶ ሜትር ፈጣን ሯጭ ማለት ነው።
በእርግጥ ይቺ ብርቅዬ ሀገራችን ኢትዮጵያ በስልጣኔ ቀደምት የሰው ዘር መገኛ የራሷ ፊደል ያለ ብቸኛ ሀገር የዘመን አቆጣጠርና የቀን መቁጠሪያ የራሷ የሆነ ያላት ኢትዮጵያ አሁን የሚመጥናትን ታላቅ መሪ አግኝታለችና ለእኒህ መሪ እና ለራያቸው እንዳይደናቀፍ አስፈላጊውን ድጋፍ እንሰጣለን። በተጨማሪም ከእኒህ ታላቅ መሪ ጎን ለጎን ሌሎች የታሪክ ባለቤቶችን አሉ። እነርሱም እንደ አቶ በዱ አንዳርጋቸው፣ እነ ለማ መገርሳ እና አቶ ደመቀ መኮንን የተባሉ የጭቁን የህብረተሰብ ወገኖች የለውጥ መንገድ ቀያሾች ታላቅ የክብር ስልጣናቸውና ታላቅ ክብር እንሰጣቸውና በእነዚህም በስተኋላ የተሰለፉ እልፍ ኃይላት ለለውጥ ደጋፊዎች ስላሉ እነሱም የዚህ አንጸባራቂ አድቅ ባለቤቶች እንደሆኑ የዚህ ሰልፍ ታዳሚ መጠን ዘር ይገባዋል። ነበረች ነጻነቷና አንድነቷ የተጠበቀች ለኢትዮጵያ ለዘላለም ትኑር። ለጠቅላይ ሚኒስትራችን ለጠቅላይ ሚኒስትር አብይ አህመድ ረጅም እድሜና ጤና ይስጥልን። እግዚአብሔር ኢትዮጵያን ይባርክ። አመሰግናለሁ። አይሰማም። ዶክተር አብይ አንድ ስላረከል ስለደመርከል ስላፋቀርከል ነጻ ስለወጣን ይንቀን ስላሳየህን እናከብራለን። ኢትዮጵያን ስላከበርክ እናከብራለን። ህዝባችን ለዘላለም ትኑር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። አርማችን፣ ባንዲራችን፣ መለያችን ይሄ ነው። አረንጓዴ ቢጫ በሰማይ ላይ የሚታይ ሰንደቅ የኢትዮጵያ አርማ ይሄ ነው። አረንጓዴ ቢጫ ቀይ። ዶክተር አብይ ይህን እንድንል ስላበቃን እናመሰግናለን። ፕሮግራማችን አሁንም ይቀጥላል። ከፕሮግራማችን ጋር አብራችሁ እንድትቆዩ መልካም ግብዣችን። የቴክኒክ ችግሮች ባካችን የቴክኒክ ችግር Why you do it?